That's according to statements from Hamas and Iran's Revolutionary Guard. Iran State TV is also reporting... This is something we were not aware of or involved in. It's very hard to speculate, and I've learned. የተገደለው ማን ነው? ኢስማኤል ሃኒያ ወይስ የከባቢው ሰላም? ዓለም በመካከለኛው ምስራቅ ለአስር ወራት የተጋጋመውንና በአርባ ሺዎች የሚቆጠሩ ንጹሐን ፍልስጤማውያንን ሕይወት እየቀጠፈ የቀጠለውን የጋዛ ጦርነት በድርድር እንዲቋጭ ቢሻም የተሳካለት አይመስልም። ንግግርም ሆነ ድርድር የሁለት ወገንን ፍላጎትና ቁርጠኝነት የሚጠይቅ ቢሆንም እስራኤል ግን ዛሬም ተቀናቃኞቼን አጥፍቼ በመጨረስ አሸናፊነቴን በበላይነት አረጋግጣለሁ በሚል ሞገደኝነቷ ቀጥላለች። ቀጥላም የሐማስን የፖለቲካ ጉዳዮች ዋና ተጠሪና የሰላም መድረኩ ተደራዳሪ ገድለዋለች። በእርግጥም ኢስማኤል ሃኒዬ ባሳለፍነው ማክሰኞ በተከናወነው የኢራኑ ፕሬዝደንት መስዑድ ፔዜሽኪያን በዓለ ሲመት ላይ ለመታደም በኢራን ዋና ከተማ ቴህራን ባረፈበት ክፍል ውስጥ በተሰነዘረበት ጥቃት ሕይወቱን ሊያጣ ችሏል። ይህ የእስራኤል እርምጃም ሃኒዬ ላይ ሳይሆን ሰላም ላይ የተሰነዘረ ጥቃት ተደርጎ በበርካታ የዓለም ማህበረሰብ ዘንድ ተወሰደ። ዛሬ ነገ ለምስኪኑ የጋዛ ሕዝብ የሰላም ዘንባባ ይነፍሳል ብሎ ሲቃትት ለኖረው ወገንም የመካከለኛው ምስራቅ ውጥረት ወደ አዲስ የግጭት ምዕራፍ ለመሻገሩ ምልክት ተደርጎ በስጋት ቆፈን ቀየደ። ሐማስ አስደንጋጩና ያልታሰበውን የሃኒዬን ግድያ ተከትሎ ባወጣው መግለጫም ለታላቁ የፍልስጤም ሕዝባችን፣ ለአረቡ ማህበረሰብና እስላማዊ ሀገራት እንዲሁም ለመላው የዓለም ነጻ ሕዝቦች ወንድማችን፣ መሪያችን፣ ሰማዕቱና የንቅናቄያችን ፊት አውራሪ ኢስማኤል ሃኒዬ በጽዮናውያኑ ሴራ ቴህራን በሚገኘው ማረፊያው ተገድሏል ሲል በማለዳው ያስተጋባው የሐዘን መግለጫ ስድስት አስርታትን የተሻገረው የፍልስጤማውያን የፍትህና የነጻነት ጥያቄ በአፈሙዝና በጦርነት አይፈታም ብሎ ለደመደመው ዓለም መርዶ እንጂ የምስራች ሊሆን አልቻለም። የኢራን እስላማዊ አብዮታዊ ጥበቃ ጓድ የኢስማኤል ሃኒዬን ሞት በገለጸበት መግለጫው ረቡዕ ማለዳ ቴህራን የሚገኘው የኢስማኤል ሃኒዬ የመኖሪያ ቤት ተመትቶ እርሱም ሆነ ጠባቂዎቹ በሰማዕትነት ሊሰዉ ችለዋል። ጥቃቱ እንዴት ተከናወነ የሚለው በምርመራ ላይ ነው፣ በቅርቡም ዝርዝሩ ይፋ ይሆናል በማለት የኢራን ሉዓላዊነት ተጥሶ በእስራኤል እንደተፈጸመ የተነገረለት ግድያ የቃላት ብቻ ሳይሆን ተግባራዊ መልስ የሚያሻው ስለመሆኑም ገልጿል። ከእውነቱ በኋላ በርካታ የመገናኛ ብዙሃን ዘገባዎች የሐማስ መሪ እንዴትና በምን ሁኔታ ተገደሉ የሚለውን በዝርዝር ለማወቅ ብዙ ቆፍረዋል። ምን ያህል እንደተሳካላቸው ግልጽ ባይሆንም ሃኒዬ የተገደለው ግን በቴህራን ሰሜናዊ ክፍል የሀገሪቱ ወታደራዊ ዘማቾች በሚኖሩባቸው ቤቶች ላይ በተሰነዘረ ጥቃት ተመቶ መሆኑን ገልጸዋል። እስካሁን እስራኤል በሃኒዬ ሞት ላይ ምንም አይነት መግለጫ ያልሰጠች ሲሆን ይህ የሆነውም በጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽህፈት ቤት በኩል ለካቢኔ ሚኒስትሮች በጉዳዩ ላይ ምንም አይነት አስተያየት እንዳይሰጡ ጥብቅ ትዕዛዝ በመውረዱ ምክንያት ነው ሲሉ እነኚሁ የመገናኛ ብዙሃን ዘግበዋል። ሆኖም ቀኝ አክራሪውና የቅርስ ሚኒስትሩ አሚቻይ ኤልያሁ በሐማሱ መሪ ሞት የተሰማውን ደስታ ኤክስ በተሰኘው የማህበራዊ ገጹ ላይ አስፍሯል። ኤልያሁ በዚህ በዕብራይስጥ ቋንቋ በጻፈው የኤክስ ልጥፉ ዓለምን ከቆሻሾች ለማጽዳት ትክክለኛው መንገድ ይህ ነው። ካሁን በኋላ ተምኔታዊ የሰላም ወይም እጅ የመስጠት ስምምነቶች አይኖሩም፣ በፍጹም ምህረት የለንም በማለት ግድያው ለዓለም በተወሰነ ደረጃም ቢሆን የተሻለ ነገር ያመጣል በማለት መልእክት አሻግሯል። ዝቅ ብለን እንደምንመለከተው ግን የኢስማኤል ሃኒዬ ግድያ ኳታርና ሩሲያን ጨምሮ በርካታ ሀገራት ድርጊቱን በመኮነን ምላሽ የሰጡበት ነው። የኦክቶበር 7ቱን ጥቃት ተከትሎ እስራኤል በጋዛ ጦርነት ከከፈተች በኋላ ሐማስን ለማጥፋትና መሪዎቹን ለመግደል ቃሏን በተደጋጋሚ ስታድስ ቆይታለች። ይህንንም እስካሁን ቢያንስ ከ39,000 በላይ ፍልስጤማውያንን በመግደልና ከ90,000 በላይ የሚሆኑትን ደግሞ በማቁሰል ስትመነዝረው ቆይታለች። ሆኖም እስራኤል ጥቃት በምታደርስባቸው የጋዛ ፍልስጤማውያን ውስጥ ኢስማኤል ሃኒዬንም ሆነ ሌሎች የሐማስ መሪዎችን ኢላማ አድርጋ አንድም የገደለችው መሪ እስካሁን የለም።
ለዚህ ዋንኛ ምክንያቱ የሚታወቁ የቡድኑ መሪዎች እንብዛም ጋዛ ውስጥ የሌሉ መሆናቸው ነው። ላብነት እንኳን اسماعيل ሃኒየ የጋዛ ሰርጥን ተቶ መኖሪያውን በኳታር ያደረገው ገና በፈረንጆቹ 2019 ነበር። ምናልባትም አሁን ላይ መከመጫውን በጋዛ አድርጎ ስምሪት የሚሰጠው ከፍተኛ የሃማስ መሪ የሃያ ሲኖር ብቻ ነው ሊባል ይችላል። እንዲህም ሆኖ ቴህራን ውስጥ የተፈጸመው ይህ የእስማኤል ሃኒየ ግድያ ለጋዛ ህዝብም ሆነ ለተቀረው ፍልስጤማዊ የሚያሻግረው መልእክ ብዙ ነው። በርካታ የጋዛ ነዋሪዎች ሃኒየ ለሞትና እንዲህ ነው ተብሎ ለማይገለጸው አሁናዊ ስቅየት የከተታቸውን ጦርነት በተኩስ አቁም እንዲቋጭ አፈሙዞችን ወደ ድርድር በመውሰድ ረገድ ትልቅ ተስፋ የጣሉበት ሰው ነበር። በጋዛ ብቻ ሳይሆን በዌስት ባንክ ያሉ ፍልስጤማውያንም እስማኤል ሃኒየን የንቅናቄውን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች ጋር በማነጻጸር እጅግ ተራማጅና ለመፍትሄ የቀረበ ልከኛ ሰው አድርገው ነበር የሚመለከቱት። በእኛ ዘንድ በጣም ተወዳጅ ሰው ነበር። በዛ ላይ ያደገው በስደተኞች ካምፕ ውስጥ ነው። ይሄ ደግሞ በ1948 ከፍልስጤም ግዛቶች የተፈናቀሉትን የስደተኛ ቤተሰብ ዘር የሆኑትን አብዛኞቹን ፍልስጤማውያን የሚወክል ሰው ያደርገዋል ሲል መከመጫውን ማዕከላዊ ጋዛ ያደረገው ሃኒየ መሐመድ የተሰኘው የአልጀዚራ ዘጋቢ የህዝቡን ስሜት ባስተጋባበት ዘገባው ሞቱ ስለፈጠረው ተስፋ ቢስነት ተናግሯል። በእርግጥ ይህ የፍልስጤማውያኑ ተስፋ ማጣት በእነርሱ ብቻ የተወሰነ አይመስልም። አሁን ላይ የእስማኤል ሃኒየ ግድያ በቀጠናው ያለውን ሁነት ወደ ከፋ ምዕራፍ ሊወስድ ይችላል በማለት ከፍ ያለ ስጋት ላይ የወደቁት ብዙዎች ናቸው። አስተያየታቸውን ለመገናኛ ብዙሃን ሲሰጡ እንደዋሉ በርካታ የነገሩ የቅርብ ታዛቢዎችና ተንታኞች እምነት ሆነ እስራኤል አንድ ቀን በፊት ቤይሩት ውስጥ በፈጸመችው ጥቃት የሄዝቦላን ከፍተኛ አዛዥ በገደለች ከ24 ሰዓታት በኋላ በተመሳሳይ ቴህራን ውስጥ እስማኤል ሃኒየ ላይ ጥቃት አድርሳ መግደሏ የከባቢውን ውጥረት የሚያብስና የሚያወሳስብ እንጂ ፈጽሞ ለመፍትሄ የሚቀርብ አይሆንም። በኢስታንቡል ዛይን ዩኒቨርሲቲ የእስልምናና የዓለም አቀፍ ጉዳዮች ማዕከል ዳይሬክተሩ ሳሚ አልአሪያን ናንት በሊባኖስ ዛሬ ደግሞ በቴህራን የተከሰተው አጸፋን የሚወልድ እንጂ እጅ የሚያሰበስብ አይሆንም ሲሉ በስጋት መናገራቸው የሚያጠናክረውም ይህንኑ አስተያየት ነው። በርግጥም ከሁነቱ በኋላ የሃማስ ከፍተኛ አመራር የሆኑት ሳሚ አቡ ዙሃሪ የሰጡት ቃልም ለነኚህ ስጋቶች ቅርቡ ነው የሚታይ ነው። አቡ ዙሃሪ ይህ በእስራኤላውያኑ በወንድም ሃኒየ ላይ የተፈጸመ ጥቃት የሃማስንም ሆነ የህዝባችንን ተስፋ ለመስበርና አሰተኛ ግቦችን ለማሳካት ያለመ ከባድ ጥፋት ነው። ሆኖም ይህን ቅዠት ዓላማውን ማሳካት እንደማይችል ለማረጋገጥ እንወዳለን ያሉ ሲሆን ሃማስ ጽንሰ ሐሳብና ተቋም እንጂ ግለሰቦች ማለት አይደለም ሲሉም ተናግረዋል። አቡ ዙሃሪ አስተያየታቸውን ሲቋጩ አሁንም የሃማስ ትግል የመሪዎች መስዋዕት መሆን ከግቡ ሳይገታው በመንገዱ ይቀጥላል፣ ባለድል እንደምንሆንም እርግጠኞች ነን ብለዋል። አዲሱ የኢራን ፕሬዝዳንት መስዑድ ፔዜሽኪያን በኤክስ ገጻቸው በለጠፉት ማስታወሻ ደግሞ የኢራን እስላማዊ ሪፐብሊክ የሀገሪቱን የግዛት አንድነት፣ ሉዓላዊነት፣ ኩራትና ክብር ያስጠብቃል፣ እናም ይህን ድርጊት የፈጸሙትን አሸባሪዎች በፈሪ ተግባራቸው እንዲጸጸቱ እናደርጋቸዋለን ማለታቸው እስራኤል ከኢራን በኩል የሚጠብቃት አንዳች አጸፋ እንደሚኖር አመላካች ሆኗል። የኢራኑ ከፍተኛ መንፈሳዊ መሪ የሆኑት አሊ ሆሚኒም ወንጀለኛውና አሸባሪው የጽዮናውያኑ አገዛዝ በቤታችን የነበረውን ውድ እንግዳችንን ሰማዕት አድርጎ አሳዝኖናል፣ ይህን በማድረጉ ግን ራሱ ላይ ከባድ የቅጣት በትር ቆርጧል ሲሉ በድርጊቱ የተሰማቸውን ሐዘን ለመግለጽ ባወጡት መግለጫቸው የተፈራው ቀጠናዊ ውጥረት አይቀሬ ለመሆኑ ተጨማሪ ማመሳከሪያ ነው። እንዲህም ሆኖ የሃማሱ የፖለቲካ ቢሮ ኃላፊ እስማኤል ሃኒየ ግድያ ከበርካታ ሀገራት ውግዘት ገጥሞታል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ሊንጂያን የተፈጸመው ድርጊት በጣም ያሳስበናል፣ ግድያውን በጥብቅ እንቃወማለን እናወግዛለንም በማለት በጋዛ በተቻለ ፍጥነት ሁሉን አቀፍና ቋሚ የተኩስ አቁም አሁንም መካሄድ አለበት ብለዋል። ሌላኛይቱ ሀገር ማሌዥያ በበኩሏ በውጭ ጉዳይ መስሪያ ቤቷ በኩል ባወጣቸው መግለጫ በዚህ ግድያ ላይ አፋጣኝና ጥልቅ ምርመራ እንዲደረግ ተጠያቂዎቹም ለፍርድ እንዲቀርቡ አጥብቀን እንጠይቃለን፣ በተጨማሪም የተከሰተው ሁነት ችግሩን በአፋጣኝ መፍታት አስፈላጊነትን የሚያጎላ በመሆኑ ሁሉም ወገኖች ገንቢ ውይይት እንዲያደርጉና ሰላማዊ ውሳኔዎች ላይ እንዲደርሱ አስገዳጅ ነው ብላለች።
ኳታር ሁለቱን ወገኖች ለማደራደር ያደረገችውን ጥረት የመሩት ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ በበኩላቸው በኤክስ ገጻቸው ባሰፈሩት መልእክት ችግሮችን በውይይት ለመፍታት ንግግሮች በቀጠሉበት በዚህ ጊዜ ፖለቲካዊ ግድያዎችና ሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙ ብሎም አንደኛው ተደራዳሪ ወገን በሌላኛው ላይ እንዲህ ያለ ግድያ የሚፈጸም ሆኖ በምን መልኩ ሽምግልናውን ሊያሳካው ይችላል በማለት በድርጊቱ ማዘናቸውን ገልጸዋል። ሩሲያ በበኩሏ በምክትል ውጭ ጉዳይ ሚኒስትሯ ሚካኤል ቦግዳኖቭ በኩል ይህ ፍጹም ተቀባይነት የሌለው የፖለቲካ ግድያ ነው፣ ተጨማሪ ውጥረቶችን ይወልዳል ስትል ኮንነዋለች። የቱርክ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ደግሞ የሃኒዬ ግድያ በኔታንያሁ የሚመራው የእስራኤል መንግስት ሰላምን የማስፈን ፍላጎት እንደሌለው በድጋሚ ያሳየ በማለት የገለጸው ሲሆን ዓለም አቀፉ ማህበረሰብ እስራኤልን ለማስቆም እርምጃ ካልወሰደ ቀጠናው ገና የከፋ ግጭቶች ያጋጥሙታል ብሏል። እንዲህ ካለው የሀገራት መግለጫ በተጨማሪ የፍልስጤሙ ፕሬዝዳንት ማህሙድ አባስም ግድያውን የፈሪ ዱላና አደገኛ ውጤት የሚኖረው በማለት በጽኑ ያወገዙት ሲሆን ፕሬዝዳንቱ ፍልስጤማውያን እንዲተባበሩና እስራኤልን ወረራ ለመቋቋም በትዕግስትና በጽናት እንዲቆሙም ጥሪ አቅርበዋል። የፍልስጤም ኢስላሚክ ጂሃድ በበኩሉ ግድያው በተለይ በፍልስጤም ተቃውሞና በሐማስ ላይ ብቻ ሳይሆን በኢራን ላይም የተፈጸመ ነው በማለት በምክትል ዋና ጸሐፊው መሐመድ አልሂንዲ በኩል ያስታወቀ ሲሆን እስራኤል ልትፈርስ ነው፣ እንዲህ ያለው ድርጊቷም ያለችበትን ግራ መጋባትና የትኛውንም ግቦቿን ማሳካት አለመቻሏን የሚያሳይ ነው። በታሪኳም ቢሆን እንዲህ ያለ ፈተና ሲገጥማት ይህ የመጀመሪያው ነው ሲል ኢራን ሳትውል ሳታድር አጸፋውን እንድትመልስ ጠቆም አድርጓል። የልዕለ ኃያሉ ሀገር አሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በሃኒዬ ሞት ሀገራቸው እጇ የለበትም ሲሉ የተኩስ አቁም ጥሪያቸውንና በጋዛ በሐማስ እጅ ታግተው የሚገኙት እስራኤላውያን እንዲለቀቁ በማለት ጥሪ ከማቅረብ ውጪ የሃኒዬ ሞት እንደማይሞቃቸውም እንደማይበርዳቸውም አስታውቀዋል። ለመሆኑ ግን እስማኤል ሃኒዬ ማን ነው? እስማኤል ሃኒዬ የተወለደው በጋዛ ከተማ አቅራቢያ በሚገኝ የስደተኞች ካምፕ ውስጥ ሲሆን ሐማስን የተቀላቀለው በ1980ዎቹ መገባደጃ በተካሄደውና የመጀመሪያው ኢንቲፋዳ ወይም ህዝባዊ አመጽ ተብሎ በሚታወቀው ንቅናቄ ወቅት ነው። ወላጆቹ አሁን ላይ አሽኬሎን የሚል መጠሪያ ባላትና ቀድሞ ግን አስካላን ከተባለችው ከተማ በእስራኤል ወረራ ምክንያት ተፈናቃይ የነበሩ ስደተኞች ነበሩ። ሃኒዬ ቀደም ብለን በጠቀስነው ኢንቲፋዳም ሆነ በሌሎች አመጻዎች በመሳተፉ በእስራኤል መንግስት በቁጥጥር ስር ውሎ ለበርካታ ጊዜያት ታስሯል። ይህም ከእስር ተለቆ ወደ ጋዛ ከተመለሰ በኋላ ባሉት 10 ዓመታት የሐማስን እንቅስቃሴ ከፍ ወዳለ ደረጃ ለማሻገር የሚያስችል ተግባር ውስጥ ገብቶ ቁልፍ የቡድኑ አመራር እስከ መሆን አደረሰው እንጂ ፈጽሞ ተስፋ አላስቆረጠውም። ሃኒዬ በ2004 እንደ አውሮፓውያን እስራኤል በፈጸመችው ድንገተኛ ጥቃት የሐማስ ሁለቱ አመራሮች ማለትም ሼህ አህመድ ያሲንና አብዱል አዚዝ ራንቲስ ህይወታቸውን ካጡ በኋላ በዚያው ዓመት ነበር የሐማስ ሚስጥራዊ የጋራ አመራር አካል ሆኖ ለመሾም ይበቃው። እንደ አውሮፓውያን አቆጣጠር በ2006 ደግሞ ሐማስ የፍልስጤም የህግ መወሰኛ ምክር ቤት ምርጫን ካሸነፈ በኋላ እስማኤል ሃኒዬ የፍልስጤም አስተዳደር መንግስት ጠቅላይ ሚኒስትር ለመሆን ችሎም ነበር። ሆኖም በዚህ የጠቅላይ ሚኒስትርነት ስልጣኑ ብዙም አልቆየም። አንድ ዓመት ቆይታ በኋላ ፕሬዝዳንት መሐሙድ አባስ በህዝብ ምርጫ አሸንፈው ስልጣን በመረከባቸው ከኃላፊነቱ ሊነሳ ቻለ። እስማኤል ሃኒዬ ጋዛ ውስጥ ለበርካታ ዓመታት እንደ ሐማስ መሪ ቢቆጠርም ካሊድ ሜሻል በስደት ምክንያት ኃላፊነቱን እስከለቀቀበት 2017 ድረስ ግን የቡድኑ አጠቃላይ የፖለቲካ መሪ መሆን አልቻለም ነበር። ሆኖም የቡድኑ የፖለቲካ መሪ ከሆነ ከአንድ ዓመት በኋላ ደግሞ በዩናይትድ ስቴትስ ጥቁር መዝገብ ተፈላጊው ዓለም አቀፍ አሸባሪ የሚል ስም ተሰጠው። ሃኒዬ እንዲህ ያለው ውሳኔና ፍረጃ የተላለፈበት የወቅቱ የሀገሪቱ ፕሬዝዳንት ዶናልድ ትራምፕ ኢየሩሳሌም የእስራኤል ዋና ከተማ እንድትሆን ይሁንታ መስጠታቸውን ተከትሎ በዋሽንግተንና ፍልስጤም መካከል በተፈጠረው መካረር ምክንያት ነበር። ሃኒዬ በአሜሪካ ዘንድ ይህ የአሸባሪነት ስያሜ ቢሰጠውም እንደ ሐማስ ፖለቲካዊ አመራር ግን በዓለም ዙሪያ ከመጓዝና ከመዘዋወር አላገደውም። በዚህም የድርጅቱን የፖለቲካ ቢሮ ተጠሪነት ማዕረግ ይዞ
ከተለያዩ የዓለም ሰዎች ጋር ለመገናኘትና ለመምከር ችሏል። የዚህ ጉዞና ግንኙነት አካሉ ነው እንግዲህ ከሰሞኑን በቴህራን በኢራኑ ፕሬዝዳንት መስዑድ ፔዜሽኪያን በዓለ ሲመት ላይ ለመገኘት ጀምር ያበቃው። የኦክቶበር 7ቱን ጥቃት ተከትሎ እስራኤል ጋዛ ላይ የከፈተችው የጅምላ ጦርነት ለብዙ ሺዎች ሞትና መቁሰል ምክንያት ከመሆን አልፎ በፍልስጤማውያን የመኖር አለመኖር ህልውና ላይ ጥያቄ እየጣለ ሲሄድ ዓለም ጉዳዩ በንግግርና በድርድር እንዲቋጭ ግፊት ማድረጉን ተያያዘው። ይህም ኢስማኤል ሃኒየን ባለፉት ወራት ግጭቱን አስመልክቶ ሲካሄዱ በነበሩ ዓለም አቀፋዊ ድርድሮች ሐማስን በመወከሉ ቁልፍ ሰው አደረገው። በዚህም እስራኤል ጋዛን ለቃ ከወጣች ስምምነት ላይ ለመድረስ ፈቃደኛ መሆኑን ሲያረጋግጥ ቆየ። በተለይም ባሳለፍነው ሜይ ወር በጋዛ የሚካሄደውን ውጊያ በቋሚነት ለማስቆም ሲባል አንዳች ስምምነት ላይ ለመድረስ ሐማስ የማያሻማ ፍላጎት እንዳለው በማስታወቅ ተስፋ ሰጪ የመሰለ መንገድን ተከትሎ ነበር። ሆኖም እስራኤል በምላሹ እነዚህን ጥያቄዎች ተቀባይነት የላቸውም በማለት በጠቅላይ ሚኒስትር ቤንያሚን ኔታንያሁ በኩል በማስታወቅ ሐማስ እስኪጠፋ ድረስ ትግሉን ከመቀጠል በመለስ የሚቆም ነገር እንደሌለ አስታወቀች። ባገባደነው ጁላይ ወር መጀመሪያ ላይ ደግሞ ሃኒየ ጦርነቱን ለማቆም በሚያስችሉ ሐሳቦች ላይ ለመወያየት በኳታርና ግብጽ ከሚገኙ ሸምጋዮች ጋር በመገናኘት አዲስ የንግግር በሮች የከፈተም ሲሆን ይህም በግሉ ከእስራኤል ጋር አንዳች የስምምነት ማዕቀፍ ላይ ልንደርስ እንችላለን የሚል ተስፋ ጭምር አሳድሮበት ነበር። እስማኤል ሃኒየ እንዲህ ባለ መንገድ ግጭቱን በድርድር ለመፍታት የተጓዘበትን ርቀትና ያሳየውን ጽኑ ሚና ግምት ውስጥ በማስገባት በድንገት የመገደሉ ዜና መሰማቱ ችግሩን በድርድር ለመፍታት በተጀመሩ ጥረቶች ላይ ከፍተኛ ተጽዕኖ ይኖረዋል፣ የንግግርን ተስፋም እስከ ወዲያኛው ይቀብራል ሲሉ የፖለቲካና የውጭ ፖሊሲ ተንታኙ ባራክ ራቪድ ለሲኤንኤን ቴሌቪዥን ተናግረዋል። እስማኤል ሃኒየ በእነኚህ ቀውጢ የጦርነት ጊዜያት ሁሉ ችግሩን በድርድር እልባት ለመስጠት ከተለያዩ የዓለም መሪዎችና ባለስልጣናት ጋር መገናኘቱን አላቆመም ነበር። በዚህም የቻይናው ዲፕሎማት ዋንግ ኬጂያንን ጨምሮ ከበርካታ አመራሮች ጋር ባሳለፍነው ማርች ወር በኳታር ተገናኝቶ ስለ ጋዛ ጦርነት እልባት መክሯል። ሆኖም ለዚህ ሁሉ የሰላም ሂደት ደፋ ቀና የሚለው ሃኒየ የጋዛ ጦርነት እሳት ሳይፈጀውና በግሉ አንዳች ጉዳት ሳያደርስበት ቀርቶ ግን አልነበረም። ለአብነት እንኳን ባሳለፍነው ኤፕሪል ወር የእስራኤል ፖሊስ ከንቅናቄው አባላት ጋር እየተገናኘሽ ታሴሪያለሽ በማለት አንድ እህቱን ለእስር ዳርጎበታል። ይህ ከሆነ ከዘጠኝ ቀናት በኋላ ደግሞ አሁንም የእስራኤል አየር ኃይል በፈጸመው ጥቃት 3 ልጆቹንና 4 የልጅ ልጆቹን ሊገድልበት ችሏል። እንዲህ ያለ መሪር ጉዳት የደረሰበት እስማኤል ሃኒየ ግን ቤተሰቦቹን በዚህ ልክ ማጣቱ የጋዛን ጦርነት ለማስቆም በማካሄድ ላይ በነበረው የተኩስ አቁም ንግግር ላይ የተለየ ተጽዕኖ ሲያሳርፍበት አልታየም። የህዝቡ ሰላምና እረፍት ማግኘት በእጅጉ ያሳስበው የነበረው እስማኤል ሃኒየ በዚህ ሁሉ ጽልመት ውስጥ ሆኖም እንነጋገር ከሚለው አቋሙ በቃ አላለም። በእነኛ ወሳኝ የድርድር ወቅቶች ልጆቼን ኢላማ በማድረግ በተፈጸመው ግድያ ሐማስ ጥያቄውን ጥሎ ለማፈግፈግ ይገደዳል ብሎ የሚያስብ ሰው እርሱ ቅዠታ ነው በማለት ለህዝቡ ትግል ያለውን ጽኑ አቋም የገለጸበት ንግግሩም ለዚህ ማስረጃ ተደርጎ ሊጠቀስ ይችላል። እስራኤል ግን ተቃራኒውን መንገድ ነበር የተከተለችው። ብረት ያስነከሰው የፍልስጤማውያን የፍትህና የነጻነት ጥያቄ ልሂቃኖቿንና መሪዎቿን አድኖ በመግደል ይቋጫል ከሚለው አቋሟ ፈቀቅ ማለትን አልፈለገችም። እናም እስማኤል ሃኒየን ገደለችው። ከ60 ከፍ ላሉ ዓመታት በተለያየ መልክና ቅርጽ እንደ ቅብብሎች ዱላ ትውልድ እየሞተ ያስቀጠለው የፍልስጤማውያን የነጻነት ጥያቄ ግን ከጥንቱ ዛሬ ካምነው ዘንድሮ ዓለም እየተቀበለውና እየደገፈው እዚህ መድረሱን አላቆመም።